ያመኛል ጎን ኩላሊት የበኩል ኩላሊት ነው ኩላሊት አያስተኛም አይ እዚህ ተዘጥዘኛል ተዘጥሻል አ አያስተኛኝም በጀርባዬ ነው የምተኛው ስንት ጊዜ ነው ቆይቷል አልችልም አሞኝ ጌታ ይያለ ለምን ልታመን ብዬ ነው ትፈስ አ ተኝ ሌላ ጊዜ ማታረክን ተኝ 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 አይ ተኝ በደንብ ተኝ ሚከለክልሽን ተኝ በደንብ ገልበጥ ተኝ የለም የለም ተነስተዋል ከዚህ ቀን ጀምሮ አታዩ በኢየሱስ ስም አሜን አይኖርም ከዚህ ቀን ጀምሮ አይኑ ወጭ በደንብ በደንብ አ የለም እሺ